በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ተወደዳችሁ በክርስቶስ እግዚአብሔር ተቀበላችሁ የሰማዩን ሀገር ሰማዩን ከፍቶ ልጆች የሰዎች አርጎ ተቀበላችሁ ታረቀን ሰላም ያረገን በፍቅሩ መንግስት ያፈለሰን አምላክና አባት ያለን ያላችሁላችሁም ደንቆያችሁ እግዚአብሔር ይመስገን። ይሄን ጊዜ እና ሰዓት ስለሰጠን አንዲት እህቴ ጓደኛዬ በጸሎት እንድታስቧት ጠይቃ ነበር። ልጅ እንድትወልድ ፈልጋ ጸንሳለች። እግዚአብሔር ይመስገን እግዚአብሔር አስቦታል እንኳን ደስ አላችሁ ብላለች። እግዚአብሔር የጀመረውን ይፈጽማልና በሰላም እንደምትገላገል እናምናለን። ለኔም ጸልዩልኝ ዲው ብላለች። በጸሎታችሁ አስቡን ያሉትን ሁሉ በሰዎች አስቧቸው። የመጋቤ አዲስ አባ ጸጋዛብን የዩቲዩብ ቻናል በተሰቡኑ የአዲስ ኪዳን መምህር ናቸው። ቅዱስ ስላሴ መንፈሳዊ በመንበረ ጸባኦት ቅዱስ ስላሴ። ስለዚህ በተሰቡናችሁ በቃላችሁ እንድታነጹ በአስተያየት ሳጥን ውስጥ አስቀምጥላችኋለሁ። እግዚአብሔር እናንተን ቤታችሁን ስራችሁን ይባርክ። ደግሞም ከቲሮስ ሀገር በሲዶና አልፎ 10 ከተማ የሚባል ሀገር መካከል ወደ ገሊላ ባህር መጣ። ማርቆስ ወንጌል ምዕራፍ 7 ቁጥር 31 ደንቆሮና ኮልታፋ የሆነ ሰው ወደ እርሱ አመጡ። እጁን ይጭንበት ዘንድ ለመኑት። እንግዲህ ወደ ጌታችን ያመጡት ሰው ደንቆሮና ኮልታፋ ነው። አይሰማም እና አይናገርም ማለት ነው። እንግዲህ የሰው ልጅ ሙሉ ከሚሆንባቸው ተፈጥሯዊ ስጦታዎች አንዱ ስሜት ዋሳቶቹ ሙሉ ለሙሉ ጤነኞች ሲሆኑ ነው። ማየት ሲችል፣ ማሽተት ሲችል፣ መስማት ሲችል፣ መናገር ሲችል፣ መዳሰስ ሲችል ነው፣ መቅመስ ሲችል ነው። እንደምታውቁት የዚህ ሰውዬ ዋናዎቹ በሮች የተዘጉበት ነው የሚናገርበትና የሚያዳምጥበት። ይሄ ደግሞ ከሰው ጋር ተግባብቶ ለመኖር ይቸግረዋል። አይሰማም፣ ደግሞ ማስተባበል ለመግለጽ አይናገርም። ይሄ የጤናው ችግር ነው። ለምንድነው ግን ይህን ወጣት እዚህ ጋር ወንጌል ላይ ተመዝግቦ እንዲቀመጥ ያደረገ ለመንፈስ ቅዱስ? በተለያየ ሁኔታ ሰዎች ከበሽታቸው ድነው ያውቃሉ። በህክምናም በባህላዊ ህክምና ሰዎች ከበሽታቸው ይድናሉ። የጌታችን ኢየሱስ ክርስቶስ ግን ህክምና መንፈሳዊና ጥልቅ ነው። ደንቆሮና ኮልታፋ ዝም ብሎ በስጋ ለማይሰማና ለማይናገር ብቻ ሳይሆን ልቡ ለተዘጋና አፉ ለታሰረ ክርስቲያን ትልቅ ትምህርት ስለሚሆን ነው። አብዛኞቻችን መናገር እንችላለን፣ መስማት እንችላለን፣ ግን ማዳመጥና በእውነትም መመስገንም አንችል ደግሞ ሰዎች አለን። ደንቆሮ ነው ይላል፣ አይሰማም ማለት ነው። እና የእግዚአብሔር ቃል እየተሰበከ መልካሙ የምስራች እየተነገረ የጽድቅ ትምህርት እየተሰጠ የማይገባቸው ብዙ ክርስቲያኖች የሉ? ምንድን ነው የሚለው የሚሉ እኮ በጣም ብዙ ክርስቲያኖች አሉ። ቋንቋው አማርኛ ነው የሚናገሩት፣ አማርኛ ነው ወይም ኦሮምኛ ነው የሚሰብከው ሰባኪው፣ የሚናገሩት በኦሮምኛ ነው ወይም ትግርኛ ነው ወይም አረብኛ ነው። ምንድን ነው የሚለው እያሉ በገዛ ቋንቋቸው በገዛ ልሳናቸው እግዚአብሔር እየተናገራቸው ምን እንደሚላቸው የማያውቁ ብዙ ክርስቲያኖች አሉ። ይሄ ደግሞ ከእምነት ወደኋላ እንዲሉ በእምነት የሚገኘውን መታዘዝና ድል በእምነት የሚገኘውን ኃይልና ማሸነፍ እንዳይቀበሉ በእምነት የሚገኘውን መጽናናት በእምነት የሚገኘውን መሻገር እንዳይቀበሉ እንቅፋት ይሆንባቸዋል። ሰው ካልሰማ አያምንም። እምነት ከመስማት ነው። መስማት ደግሞ ከእግዚአብሔር የእግዚአብሔርን ቃል ነው።
እና በጎን እና እጅግ የሚሻለውን የእምነት ትምህርት ወይም ደግሞ የእምነት ነገር መስማት የሚያቀታቸው ሰዎች ብዙ ጊዜ ኋላ ቀሮች ነገሮች ቶሎ ማይረዱ ቶሎ ማይገባቸው ነገሮች በጣም ይወሳስቡባቸው ከእግዚአብሔር ድምጽ ይልቅ የዓለም ድምጽ ሰይጣናዊ ድምጾች በጣም የሚቀርባቸው ሰዎች ሆነናል። በምን እንከታከስበታለም በአብዛኛው በብዙ ሰው ውስጥ በተለይ ደግሞ ዝምብሎ ያምልኮ መልክ ያለው ኃይሉን በካደው ክርስቲያን ውስጥ የሚታየው ትልቁ ችግር ማስተዋል ነገሮችን መገንዘብ አለመቻል ነው። ደግሞ አደለም ሰማያዊ ሐሳብ ምድራዊ ሐሳብ እንኳን ሳይንስ እና ዕውቀት እንኳን ሰፊ ልብ ይፈልጋል ግንዛቤ ይፈልጋል። አንድ ነገር አናላይዝ ማድረግ አለበት አንድ የሚማር ሰው የተማረ ሰው። መንፈሳዊውን ነገር መገንዘብ የሚችለው ደግሞ መንፈሳዊ ልቡ ሲከፈትለት ነው። አለዛ ተገቦ ያለው እንደ ማርያም መግደላዊት ኢየሱስ ቆሞ አትክልት ጠባቂ ሊመስለው ይችላል። ማንን ትፈልጋለሽ ይያለው አትክልት ጠባቂ ከሆነ ሰርቀው ከሆነ እባክህ ስጠኝ በድኑ ሽቶ ሊቀባው ይያለ ይከራከራል። አጠገቡ ግን የሚናገረው ክርስቶስ ነው። እግዚአብሔር ልጆች በክርስቶስ የማዳን ስራ ውስጥ ትልቁ ፈውስ የተገኘው በዚህኛው በኩል በልዩ ታሪክ ውስጥ መስማት የማይችል ጆሮ መፈወሱ ነው። ጌታ ኢየሱስ ክርስቶስ ብዙ ቦታ ጆሮን ሲፈውስ አይተናል። ለምሳሌ በመስቀሉ ዋዜማ የማልኮስን ጆሮ ከመቆረጥ አድኖታል አይደለ? ጆሮ ተፈወሰ ማለት ነው። እግዚአብሔር ይወላችን ጆሮ ይፈውስ አይናለቦናችንም እንዲው ያበራ መንፈስ ቅዱስ ማዳመጥ የምትችሉ ነገሮችን በጣም የምትረዱ ያድርጋችሁ። ነገሮችን በጣም የሚረዱ ሰዎች ቶሎ ለመታነጽ ይቀርባሉ። የሚያገለግላቸውም ሰው እነሱን ሲያገለግል ብዙ ነገሮች በቀላሉ እንዲያስረዳቸው ይሆናል። እግዚአብሔርም ቃል ሲጻፍ መጽሐፍ ቅዱስም ይገባቸው ይሆናሉ። ምንድነው ይሄ ቃል? ምንድነው ይሄ መጽሐፍ? ምን ይያለ ነው? ምን ማለት ነው? አልገባኝም አይሉ። ማወቅ መገንዘብ መስማት የሚችል ጆሮ ያላቸው ሰዎች እግዚአብሔር በቃሉ ሲናገራቸው ይሰማቸዋል። እግዚአብሔር በተፈጥሮ ሲናገራቸው ይሰማቸዋል። እግዚአብሔር በኑሮ ሲናገራቸው ይሰማቸዋል። ምክንያቱም እግዚአብሔር ከሰባኪ በላይ በኑሮ ውስጥ ቢናገረው ይበልጣል። በተፈጥሮ ውስጥ የሚናገረው ይበልጣል። በቤተሰብ ውስጥ የሚናገረው ይበልጣል። ፍቅሩን ለማስተማር አባትና ልጅ እናትና ልጅ በመሆን ያስተምራል ይበልጥ። እግዚአብሔር በኔቸር ውስጥ ያስቀመጠው ትምህርት ከመጽሐፍ ቅዱስ ትምህርት ወይም ከሰባኪዎች ስብከት እጅግ ይበልጥ። ይህን ግን ማየት የሚችል መስማት የሚችል ጆሮ ይፈልጋል። ስለዚህ አይንተ ልቦና ወይም የውስጥ ጆሮ ክፍት እንዲሆን በጌታችን በመድኃኒታችን በኢየሱስ ክርስቶስ እጅ መፈወስ ያስፈልጋል። ጌታችን ኢየሱስ ክርስቶስ የሚያስፈልገን ጆሮአችንን እንዲፈውስ ጀመር ነው። እንዴት መስማት እንዳለበት እንድንረዳ የሚነገረን ነገር እውነተኛ ትምህርት ሲሆን እንዲገባን የማይጠቅመን ደግሞ ሲሆን እንድንጥለው የሚጠቅም ወደ ውስጥም የሚያስገባ ጆሮ ደግሞ አጥልሎ የሚተፋም ጆሮ የተፈወሰ ጆሮ ዝም ብሎ ያገኘውን የሚሰማ አይደለም። ብዙ ክርስቲያኖች ሁለቱን ነገር ይሰማሉ። ምሻላቸውን ትምርት ተሰብረው ይሰማሉ። ተቃራኒ የሆነውን ነገር ሲያዳምጡ የውቶሎ ይወያዩና ለሁለቱም ነገር ቶሎ ይወያዩናሉ። ይሄ የጆሮ አለመፈወስ። የቤሪያ ሰዎች በአራት ስራ ምዕራፍ 16:17 ላይ ስታነቡ እግዚአብሔርን ቃል ጳውሎስ በሰበከ ጊዜ የሀገሩ ሰዎች ሲቃወሙ እነሱ ግን ነገሮችን በጽሞና እየመረመሩ ነገርን ሰፋ አድርገው እየተመለከቱ ከሌሎች ይልቅ ወደ ሰፊዎች ተነበሩ ቃሉን እየመረመሩ ያዳምጡና ያምኑ ነበር። ስለዚህ ይወላችሁ እግዚአብሔር ልጆች የተፈወሰ ጆሮ መልከት ወይም የተፈወሰ ማዳመጥ መልከቱ ሁሉ ጊዜ ቢጠቅመን ነገር ለይተን ማውቃችን። በምንም አይነት መታለል አንታለልም። የሚያታልሉ የሚያባብሉ ተናጋሮች አታልሉ። ማጥፊዎች አታልሉ።
የቤተክርስቲያን ልጆች ህይወት አልጫ የሆነውና አደጋ ውስጥ የወደቀው የሚያገለግሏቸው ሰዎች እንዳይሰሙ በሚሰሩ መጥፎ ሰራተኞች ስብከት ምክንያት ነው። ጆሮዎች ይበላሻሉ። አልሰማም በቃ ብለው ወደ ሙዚቃ ወደ ዘፈን ወደ ዝምታ ወደ ምንም ወደሌለበት ቫኪዩም ወደ ሆነ ባዶ ወደ ሆነ ዓለም ይሄዳሉ። አልሰማም ብለው ከሚሰሙት ከሚዘራባቸው ክፉ ትምህርት የተነሳ እንትናን አትስሙት እንትናን አታዳምጡ የኛው ትምህርት እንዲህ ነው ትምህርቱ የጠቀማቸው ያቁታል ትምህርቱን ተራምደውበታል ግን ሌላውን ተቃራኒ ነገር ሰምተው አልሰማም ብለው ይዘጋሉ። በዚህ ምክንያት ብዙዎች እንደገና ወደ ኋላ ወደ ዓለም ተመልሰዋል። ብዙ መንገድ ወደፊት ሄደው ወደ ኋላ ተመልሰዋል። የእግዚአብሔርን ቃል ከሰው መለየት ስለሚያስቸግራቸው ማንንም ሰው ተናገረው እግዚአብሔር በሰው ነው የሚናገረው ያ ሰው ሊወድቅ ይችላል መንገድ ላይ ሊንገዳገድ ይችላል። እግዚአብሔር ቃል ግን እግዚአብሔር ቃል ነው ክቡር ነው። እግዚአብሔርንና ቃሉን ካለማክበር የተነሳ ከተናጋሮቹ ሁኔታ ተነስተው እግዚአብሔርን ቃል የሚጥሉና የሚያጣጥሉ ሰዎች ብዙ ናቸው። ይሄ የጆሮ አለመፈወስ የጆሮ ህመም ምልክት ነው። መዳን አለበት እንደተባለው ቅድም የማይሰማ የደንቆሮ መንፈስ ያለበት ሰው ጌታችን ባገኘው ጊዜ እንደፈወሰው የማይሰማ ጆሮ ጤነኛ ለመሆኑ ነው የሚያሳየው። የማይሰማ የሚለው ሐሳብ ጤነኛ ያልሆነ ጆሮ ባለቤት መሆኑ ጤነኛ ያልሆነ እዝን አይምሮ ልብ ምልክት ነው። እና እግዚአብሔር ልጆች በመንፈሳዊ ህይወታችሁ ለጆሮቻችሁ ጥንቃቄ አድርጉ። እግዚአብሔር ሲናገረን የማይገባን ከሆነ ልጆራችንን እንዲከፍት ወደ ክብር ጌታ ወደ ኢየሱስ ክርስቶስ መጸለይ አለብን። በተደጋጋሚ የሚያስፈልገን ነገር የጆሮ መከፈት ነው። ቅድሚያ የሚያስፈልገን እሱ ነው። ጆሮችን ሳይከፈት አልተለወጥኩም ብለን ስለመለወጥ አይደለም መጸለይ ያለብን። መለወጥ እኮ ብዙ ደረጃ ነው። በመጀመሪያ በሩ ይከፈታል፣ እንግዳው ይግባ። በሩ መክፈት የሚችል ፈውስ እንዲሰጠን ጆሮችን እንዲከፍት። ሁለተኛው ምላሱ ነው የተዘጋው የታሰረው የማይናገር ሰው ነው የነበረው። የሰው እንደሰማችሁት ኮልታፋ የሆነ ሰው ወደ እርሱ መጣ። እጁን ጭንበት ዘንድ ለመኑት። ከህዝቡም ለይቶ በብቻ ወሰደ፣ ጣቶችን በጆሮቹ አገባ፣ እንትፍም ብሎ ምላሱን ዳሰሰ። የሚገርማችሁ ጌታ ኢየሱስ ክርስቶስ ይህን ሰው ሲፈውሰው ከህዝብ መለየት ነበረበት። ምክንያቱም ህዝብ በጣም ቢዚ ያደርጋል። ህዝብ ጫጫታ ይበዛበታል። ከህዝብ ጋር ስትሆኑ የምትሰሙት አንድ ሺህ አንድ ነገር አለ። ስለዚህ አጠርቶ ለመስማት ትቸገራላችሁ። አሁን የብዙ ክርስቲያኖች ህይወታቸውን ከህዝብ ገለል ያደርጉ። ምን ማለት ነው? በጣም የሚሰማቸው ብዙ ነገሮች አሉ። ዛሬ እጃችን ላይ ስልካችን ላይ ያለው ሶሻል ሚዲያ፣ ፌስቡኩ የሚዘረግፈው መረጃ፣ ትዊተሩ የሚዘረግፈው መረጃ፣ ዩቲዩቡ የሚዘረግፈው መረጃ፣ ሁሉን ሰምተን መንፈሳዊ ሰው መሆን አንችልም። ከህዝቡ ትንሽ ፈቀቅ ማለት አለብን። እግዚአብሔር ልጆች ከከተማይቱ ወጣ ብለው ወደ ቅድስተ ቅዱሳኑ ፈቀቅ ማለት አለባቸው። ፈቀቅ ማለት ልምምድ ያስፈልገናል። ለህይወታችን የምናስብ ከሆነ ይህን ሰው ከህዝቡ ውስጥ ነው ለይቶ ያወጣው ጌታ። በመጀመሪያ መስማት የሚገባውን ድምፅ በደንብ መስማት አለበት። የሚሻለውን ለመስማት ጸጥታና ጽሞና ያስፈልገው ነበር እና መንፈሳዊ ህይወት የማያድግበት ትልቁ ምክንያት ከሚንጫጩ ሰዎች መካከል መኖራችን ነው። ያም ይናገራል። የኛ መንፈሳዊ ህይወት እኮ የተደበላለቀ የሆነ እኮ የተናጋሪው ብዛት። አንዱ ስለ ቁርባን ስታምኑ አንዱ ቁርባን ያሳብዳል ይላቸዋል፣ አንዱ ቁርባን እንዲህ ያደርጋል ይላቸዋል፣ አንዱ እንደዚህ ይላቸዋል፣ አንዷ ባልቴት እንደዛ ትላለች። አላቅም የሚል የለ። መንፈሳዊውን ነገር ሁሉንም ነገር እንደሚያውቅ ነው የኛ ህዝብ የሚያውቅ። በዚህ የተነሳ የተዛባና ልብ ወለድ ትምህርቶች፣ የባልቴት ተረቶች ስንሰማ እንኖራለን። ስለዚህ ጆሮችን ምን ይሆናል? እንደ የሚያስገባውን ነገር በቃ ውስጣችን ልባችን ውስጥ ያለውን አብርሆት ይቀማናል ማለት። ስለዚህ የምንሰማቸውን ነገሮች ህይወታችንን ስለሚረብሹ ከከተማ ወጣ ማለት አንዳንድ ጊዜ በጸጥታ መኖር መምረጥ ያስፈልጋል። ብታምኑ የተረጋጋና ሰላማዊ ሰው ለመሆን የምትፈልጉ ከሆነ ከምትሰባቸው ዝባዝንኬ ሚዲያዎች ጆሮቻችሁን ሰብስቡ። የመከራችሁ ይህን ነው። አንዲት መወዳት እህቴ፣ አገልጋይ እህቴ፣ ውጭ ሀገር የምትኖር ሳትጸልይ ማታደር ሳትዘምር ማታደር ልጅ ዛሬ የፖለቲካ ሚዲያዎች ተከታይ ሆኜ እንቅልፍ እያጣሁ ማደር ጀመርኳል። ጤነኛ የነበርኩ ሰው ተበላሸው።
ሰፈር ውስጥ ስንቆይ ሰፈር ያሳብደናል። ሰፈር እንቅልፍ ይነሳናል። ሰፈር እምነታችንን ይቀማዋል። ፍርሃት ያስተምረናል። ሽብር ያስተምረናል። እግዚአብሔር እንደሌለ ኃይል እንደሌለ ጠባቂ እንደሌለ ወዝብ እንዲሰማን ያደርገናል። ለዚህ ነው ጌታ ከሰፈር ጠጋ አወጣውና ለብቻ ወሰደው። እና ከበህይወታችሁ ከክርስቶስ ጋር የምትሆኑበት ለብቻችሁ የምትሆኑበት ጊዜ ይኖራችሁ። አንዳንድ ሰዎች በጣም ጠንካራ ልምምድ አላቸው። ወደ ገዳም ይሄዳሉ። መንፈሳዊ ሰዓት ወስደው ሱባኤ የሚይዙ አሉ። ጸጥ ወዳለ ቦታ የሚሄዱ አሉ። እና እዛ ሄደው ስልኮቻቸውን ዘግተው ድምፃቸውን አጥፍተው አንድ ሁለት ሶስት ሰባት ተቀምጠው ይመጣሉ። ኢነርጂያቸው ምንድነው? ስልክ ቻርጅ እንደሚደረግ ኃይል ተሞልተው ይመጣሉ። ከእግዚአብሔር ጋር የቆየንባት ትንሽ ደቂቃ የብዙ ዓመት ኃይል ነው የምትሰጠን። እና እግዚአብሔር ልጆች ይህን ልጅ ከከተማው ለይቶ ካወጣው በኋላ ጣቶችን በእጆቹ አስገብቶ እንትፍ ብሎ ምላሱ እንዳሰሰ ወደ ሰማይ ማሻቅ ባይቶ ቃተተና ኤፍታ አለ። ጌታ እንግዲህ ያው በጣቶቹ እንዳሰሰው ምላሱን በምራቁ ነካና ኤፍታ ተፈታ አለ። ቅዱስ የሆነ ምራቁ ሲነካው አንደበቱ ተፈታ። ዘፈታ ማለት መናገር ቻለ ማለት ነው። ብዙ ክርስቲያኖች አንደበት መታሰር አለባቸው። ያ ማለት ምን ማለት ነው? መጸለይ አይችሉ። እግዚአብሔር ፊት ምን እንደሚናገሩ ግራ ገብቷቸው የማይጸሉ ሰዎች አሉ። የአንደበት መታሰር ነው። በወለደሽ አባትሽ በወለደሽ እናትሽ ፊት የፈለገሽን ነገር ትናገራለች። እግዚአብሔር ፊት ግን እንደምትናገር አታውቂ። ያ ማለት ከእግዚአብሔር ጋር እንደ እናትና እንደ ልጅና እንደ አባት መታወቅ ያስፈልጋል ማለት ነው። ከእግዚአብሔር ጋር የልባችን የምናወራበት ብቸኛው ምላክ እግዚአብሔር እኮ ነው። ምክንያቱም የልባችንን ያውቃል። እናት እንኳን አታውቅም እኮ የልባችን፣ አባትም የልብን አያውቅም። ውስጣችንን እያየ የሚታገሰን እያወቀን የሚወደን ጌታ እንዴት ነው ራሳችን ለመግለጥ የሚቸግረን? ስለዚህ እግዚአብሔርን እንደዚህ በጣም አርቀን ከማየት ይልቅ በደንብ ከእሱ ጋር ማውራት የሚችል የልባችንን ሳንናገርም ጭምር ስለሚያውቅ የልባችንን ከእሱ ጋር የመነጋገር ልምምድ ያስፈልገናል። አንደበት ሲፈታ ኤፍታ ሲሆን ለሰው ልጅ አንደበቱም እንዲሁ ይፈታል። መጸለይ ይችላል እግዚአብሔር ፊት። መጸለይ ያለመቻል በተለይ ቤተሰብ ለምትመሩ ሰዎች በልጆቻቸው ፊት ያሳፍራል። እና ምንድን ነው የሚለው ምንድን ነው የምትለው? ስኪሉ ድረስ ልጆች የምትዝብቱ ይጥላል። ስለዚህ አንደበት ሊፈታ ይገባል። ቤተሰቦቻችሁን ይዛችሁ መጸልዩ ሰዎች፣ እግዚአብሔር ፊት ቆማችሁ ጠዋትና ማታ መጸልዩ ሰዎች የአንደበት መፈታት ያስፈልጋል። ምክንያቱም ስንናገር በእምነት ከእግዚአብሔር ጋር እንገናኛለን። ንግግር ያገናኘናል። ልብ እኮ ይቀልጣል። አንዳንዴ ጥሩ ተናግረን ጸልየን ስንወድ ልባችን ይቀልጣል። ከእግዚአብሔር ጋር ያግባባናል። የተሰጠን እኛ ሰዎች የምንግባባበት መሳሪያ መናገራችን። ስለዚህ የአንደበት መፈታት ይፈልጋል። አንዳንዴ አፍ ብቻም ሳይሆን ልብም አንደበት አለ። ጸጥ ብለን የምንናገራቸው ብዙ ነገሮች አሉ። ያኛውም የልብም አንደበት እንዲፈታ የክብር ጌታ ኢየሱስ ክርስቶስ ሊነካው ይገባል ሰውነታችን። ሌላው የእግዚአብሔርን በጎነትና ቸርነት የመመስገን ሞራል፣ ጥንካሬ፣ ብርታት፣ አቅም ማግኘት የምንችልበት መፈታትም እንደዚሁ ያስፈልገናል። እኛ ብዙ በተለይ ብዙ ኦርቶዶክሳውያን ሰዎች የምናስበው መናገር መመስከር ያለበት ቄሱ ወይ ዲያቆኑ ሰባኪው ብቻ ነው ብለን ነው የምናምነው። ጌታ ኢየሱስ ክርስቶስ ደግሞ ስለ ስሜ በሰው ፊት የሚመሰክርልኝን በአባቴ ፊት ይመሰክርልታል፣ በስሜ ግን የሚያፍርብኝን በአባቴ ፊት አላቅህም ብዬ አፍርበታለሁ ብሎ ሳለ ስለ ጌታችን ስለ ኢየሱስ ክርስቶስ በጎነት ለሰዎች ተናግረን መዋል እየተገባን ግን አድርገነዋል። ነገር ይህ የአንደበት አለመፈወስና መታሰር እግዚአብሔር ይፈውሰው አንደበታችን። በእውነት ክርስቶስ ይፈውስልን። ብርቱ ስራት ነው አለመናገር፣ አለመመስከር፣ ቸርነቱን መናገር፣ ቸርነቱን ማውራት ያስፈልጋል። ዳዊት ተናገሩ ድንቅ ስራው መስክሩ ይላል። እግዚአብሔር የሰራውን ስራ ስትናገር ሁልጊዜ ድንቅ ስለሆነ ሰዎች ይደነቃሉ። የሚያስደንቅ ነገር ደግሞ መናገር እድለኛ ነው። መልካሙን የምስራች ሊናገሩ የሚመጡ እግሮች ብፁዓን ናቸው ተብሏል እኮ።
እንናገር ካልን ጆሮ ከፍቶ የሚያስም ያዳምጡን እግዚአብሔር አረጋግጥልን ቸርነት ከመናገር መጀመራል። እንግዲህን በደንብ መገንዘብ በደንብ ማወቅ ይገባናል። ይሄ ሰው ጆሮቹና አንደበቱ ላይ ተፈታ። ወዲያም ጆሮቹ ተከፈቱ የመላሱ ምስራት ተፈታ። እንግዲህ የዚህ ፈውስ ባለቤት ፈዋሹ ክርስቶስ ነው። እኛ ክርስቶሳችን ኢየሱስ ክርስቶሳችን የሚፈውሰን ነው። እኛ ላይ ያለው ችግር በሱ እጅ ሊፈታ ይችላል። ክርስቶስን ለምን እንደምንፈልገው በደም ማወቅ አለብን። ለምን እንደሚጠቅመን ከሱ ጋር መኖራችን ከሱ ጋር መቀራረባችን ላለብን ለማናቀው በሽታችን ፈውስ ነው። ጤነኛ የመሰለን ግን ለሞትን ክርስቲያኖች ትልቅ ፈውስ ነው። ክርስቶስ መንፈሳችንን ያበራል፣ አንደበታችንን ይከፍታል፣ ጆሮቻችንን ይከፍታል። ወልሰራንለት ትክክለኛ ማንነት ይመልሰናል። እግዚአብሔርን መስማትና ስለ እግዚአብሔርነት መናገር የእግዚአብሔር ልጆች ክብር መገለጫ በዛ ልክ ያስቀምጠናል ፈውሶ ማለት ነው። ስለዚህ ወደሚፈውሰን ወደ ክርስቶስ ስንመጣ ሁለቱ ነገሮቻችን ችግር እንዳለባቸው ተረድተን መምጣት ይገባናል። መስማትና መናገር። የሰማነውን በልቡናችን ጻፍልን። እግዚአብሔር ቸርነት የእናታችን የቤታችን በረከት የቅዱሳን መላእክት ጥበቃ አብሮን ይሁን። ቀሲስ አሸናፊ ነኝ። ሰላም።